ይሄ ተግዳሮት በተለይም ደግሞ በአካላዊ ጤንነት ላይ በመጣበት ጊዜ እንዴት ነበር ያስተናገድከው? እንዴት ነበር የጀመረው ራሱ? ስለዚህ ይሄ ፈተና ተግዳሮት ሰይጣን ኃጢአት የምንለው ነገር ድሮም አሁንም ወደፊትም እምነት አስተምራለሁ። ለ15 ዓመታት ያህል ትንሽ ጠንከርና ከረር ብሎ ተግዳሮት ወደ ህይወት መጥቶ ያሳለፍከው ጊዜ አለ? ጌታ መምጣት ያለበት ብሎ ተስፋ መቁረጥ ጥሩ ነው። በግሌ ላምን እችላለሁ፣ ትምህርት ግን አይሆንም። አሁን እንደዛ አይነት ሰዎች ካስተማሩሽ በጣም ችግር ውስጥ ነው የምትገቢው። የስሜት ጫናው፣ የማህበራዊ ጫናው፣ የአገልግሎት ጫናው ምን ይመስል ነበር? ማለት ራሴን ስጬ ሁሉ ብዙ ሆስፒታሎች ብዙ ተደጋጋሚ ገብቻ ቃል አታካች ይሆናል፣ ያታክታል፣ አለመንቀሳቀስ አለ። አንዳንድ ጊዜ ሰው ሊያበላኝ የሚገባበት አይነት አለ። አይ ያልተነካ ግልግል ያውቃል። ምንም በመስታወትም ላይ በየቀኑም እያወጀ መኖር ይችላል። እንደዚህ ነው ማለት ቀጥ ብሎ የሄደ ነገር የለም። አይ የኔ የተለየ ነው፣ የኔ ልዩ ነው። ወደ 7 አይነት አካላዊ በሽታዎች ነበሩብኝ። መፈወሱ አይደለም ዋና ነገር፣ ሰይጣን ይሰማኛል ብሎ እንዴት እንደሚጨናነቅ ላለመናገር። አንዳንዴ ይስቃል፣ ትብይ ይስቃል። አየር ቀያሪ የሚባሉ ይሄ ነገር ትክክል ነው ትክክል አይደለም ብዬ አንድ ላይ መጡና ራሴን ሳትኩኝ። እናስተልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ የኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትግስት ኢጅጉ ነኝ። በኤልሻዳይ ቴሌቪዥንና በኒቆዲሞስ ዩቲዩብ ቻናል የምትከታተሉት ሳምንታዊው የእንግዳ ፕሮግራም ነው ይሄ። ዛሬ በእንግዳ ሰዓት እጅግ የተወደደ እንግዳ ይዤላችሁ መጥቻለሁ። ቆይታችሁን ከኔ ጋር እንድታደርጉ ትብሻለሁ። ተመልካቾች፣ በዚህ ሳምንት እንግዳዬ እንግዲህ ሐዋርያው ቶማስ ምትኩ ነው። ድሜ ዘመኑን ሁሉ በጌታ ቤት የኖረና ከ35 ዓመታት በላይ ጌታን በማገልገል የምናውቀው በብዙ ተጽዕኖ የፈጠረ ብዙ አገልጋዮችን ያስነሳ ብዙ ነገር እግዚአብሔር በአገልግሎቱ ያደረገ ዛሬ ደግሞ ከህይወት ምስክርነቱ ብዙ ነገር ሊያስተምረን እግዚአብሔር ያደረገለትን በህይወቱ እንዴት እንዳሳለፈው ሊነግረን በዚህ ተገኝቷልና ሐዋርያው ጥሬን አክብረህ በኒቆዲሞስ ሾው እንግዳ ለመሆን ፈቅደህ ስለመጣህ እጅግ አድርጌ አመሰግናለሁኝ። እኔም በጣም ነው የማመሰግነው። ቴንክ ዩ በጣም። እኔ አለፍ አለፍ እያልኩኝ በሰማሁትም ሙሉ ለሙሉም ባይሆን በህይወት ምስክርነትህ እግዚአብሔር በአንድ ወቅት በተለይም ከባድ በሚባል ሁኔታው ስታልፍ እንዴት እንዳሳለፈህ እና አንተም ደግሞ በዛ ውስጥ እንዴት ኮኦፕሬት አድርገህ ከእግዚአብሔር ጋር ያንን ጊዜ እንዳለፍክ ስሰማ ይሄ ነገር ለብዙዎች የሚጠቅም ነገር ነው። ምክንያቱም የዘመናችን አንዱ ቻሌንጅ ጽናት ማጣት ነውና ለብዙዎች የሚጠቅም ነገር ነው ብዬ ስላሰብኩኝ ነው ወደዚህ ሚዲያ እንዲቀርብ የጠየቅኩህና ፈቃደኛ ስለሆንክም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሜን ነው። እኔም በጣም ደስ ብሎኛል። በዚሁ በእግረ መንገድ ደግሞ ኒቆዲሞስ ሾውን በጣም ነው የምከታተለው የአንቺን ፕሮግራም እና በጣም ጊዜ ሳገኝ ከምከታተላቸው ሾዎች መካከል ነው እና በጣም ጥሩ እያደረግሽ ስላለ በጣም ደስ ብሎኛል እና በዚህ በመገኘቴም ደስተኛ ነኝ በጣም። እንግዲህ 35 ዓመታትን በአገልግሎት ስታሳልፍ እኔ በጣም አፕሬት አደርጋለሁኝ። ጸንተው የማያቸው ሰዎች በጣም አደንቃለሁኝ። በአጭር ጊዜ አስደናቂ ነገር ከሚያደርጉ ሰዎች ይልቅ በእግዚአብሔር ቤት ፐርሲስት አድርገው ሬፑቴሽናቸውን ጠብቀው ለረጅም ጊዜ የቆዩ ሰዎችን ሳይ በቃ ያንን መንፈሳዊ ቅናት እቀናለሁኝ። እኔም እንደነሱ ብዬ የማያቸው አባቶችንና እናቶችን ሳይ በጣም እደሰታለሁኝ። ይህንንም በጣም አደንቃለሁኝ እና አገልግሎት አልጋ ባልጋ ነበረ፣ መንገዱ አልጋ ባልጋ ነበረ። በእነዚህ 35 ዓመታት ውስጥ ስትጓዝ ማንኛውም የክርስትና መንገድም ይሁን የወንጌል መንገድ የአገልግሎት መንገድ መጽሐፍ ቅዱስም እንደሚነግርን ከዘፍጥረት ጀምሮ እስከ ራእይ አልጋ ባልጋ ነው አይለንም። አልጋ ባልጋ ነው አይለንም። ለምን? መሀሉ ብዙ ነገር አለው እና ተጀምሮ እስከሚጠናቀቅ ድረስ በመሀሉ ላይ ያሉ ብዙ የህይወት
ውጣውረዶች አሉ፣ ፈተናዎች አሉ፣ ችግሮች አሉ፣ ተግዳሮቶች አሉ። ህይወት በአጠቃላይ ህይወት በተለይ ደግሞ በወንጌል ውስጥ ያለ ህይወት ፈተና ያለበት ህይወት ነው። ድል ቢኖረው ፈተናው ግን ብዙ ጊዜ ስለማይነገር ፈተናው አለ፣ ችግሮች አሉ፣ ተግዳሮቶች አሉ። እና እነዚህ የ35 አመታት ያገልግሎት ህይወት ፈተና የሞላባቸው ተግዳሮት የሞላባቸው ችግርም በጣም ብዙ አይነት አካላዊ፣ ስሜታዊ፣ ኢኮኖሚያዊ፣ አገልግሎታዊ፣ ቤተክርስቲያናዊ እና እነዚህ ነገሮች ሁሉ ፈተናዎች ያሉበት ነው። ግን በዛው ልክ ደግሞ ድሉም አለው። ስለዚህ በፈተናውና በድሉ መካከል እንግዲህ እዚህ ላይ ነው ጨዋታው ያለው ማለት ነው። እና አልጋ ባልጋ ሊሆን አይችልም። እውነት ነው። እንግዲህ በአጠቃላይ እንዳልከውም ከመጀመሪያው እስከ መጨረሻው ድረስ ሁልጊዜ ተግዳሮቶች እየመጡ ግን እግዚአብሔር ድል እየሰጠህ ነው እስከዛሬ ድረስ የደረስከውና ስላንተ ያልሰማ በኢትዮጵያ ቤተክርስቲያን ውስጥ ሆኖ አንተን የማያውቅ አገልግሎትን የማያውቅ ሰው አለ ብዬ ማላምንም። በእነዚህ አገልግሎት ዘመናት ውስጥ ስትጓዝ ደግሞ ለ15 ዓመታት ያህል ትንሽ ጠንከር እና ከረር ብሎ ተግዳሮት ወደ ህይወትህ መጥቶ ያሳለፍከው ጊዜ አለና ዛሬ በተለይ ስለሱ ትንሽ እንድንነጋገር እፈልጋለሁ። ይህንን የምንነጋገረው ችግሩን ለማጉላትና እንደው የችግሩን ትልቅነት ለመናገር ሳይሆን እንዴት እንደሚታለፍ በምን አይነት ስርዓት በምን አይነት መንገድ እንደሚታለፍ ዛሬም በእንደዚህ አይነት መንገድ የሚያልፉ ሰዎች ሊኖሩ ይችላሉ። ለምን መጣብኝ ብለው የሚጠይቁ ሰዎች ሊኖሩ ይችላሉ እና ሰዎች ራሳቸውን ሲኮንኑ ይገኛሉ። ሌሎችንም ሰዎች ተጠያቂ ሲያደርጉ ይገኛሉ ወይ እግዚአብሔርን ተጠያቂ ሲያደርጉ ሊገኙ ይችላሉ እና እነዚህን ሁሉ ጥያቄዎች ይፈታሉ ብዬ ስለማስብ አንድ ተግዳሮት ወደ ክርስቲያን ወደ አገልጋይ ህይወት ለምን ሊመጣ ይችላል? ከዛስ ደግሞ ከመጣስ እንዴት ነው መወጣት ያለብን? በዛ ውስጥ እንዴት ነው መንገዳችን መሆን ያለበት? ምንድን ነው እንግዲህ የሰው ልጅ በወደቀው ዓለም ውስጥ ነው ያለው። ማለትም ከዘፍጥረት ምዕራፍ 3 ጀምሮ ከዘፍጥረት 1 እስከ 2 ያለውን መልካምና እጅግ የተባለውን ያንን ይዞታ ውስጥ አይደለም ያለው። በኃጢአት ምክንያት ፍጥረት ውስጥ ሁሉ የሰው ላይፍ ሁሉ አጠቃላይ የሰው ሲስተሞች ሁሉ የተበላሹ ናቸው። እነዛ የተበላሹ ነገሮች አሁን በክርስቶስ ኢየሱስ ደግሞ ያመኑት ወደ መዳን መጥቷል። ነገር ግን በክርስቶስ ሁሉ ነገር አለቀ እንጂ ፍጥረት ሁሉ ወደ ነበረበት ግን ገና አልተመለሰም። ስለዚህ ፍጥረት ሁሉ ይሄ አካል ሁሉ ወደ ነበረበት የሚመለሰው በሂደት ነው። ነገር ግን ክርስቶስ አንድ ጊዜ ጨርሶታል። አንድ ጊዜ አልቋል። አንድ ጊዜ ያለቀው ነገር ግን ሙላትን የሚያገኘው በጊዜ ሂደት በአሁንና በወደፊት ፍጻሜ መካከል ነው። አሁን እንግዲህ ይሄ ነው አሁን እዚህ ውስጥ ነው ያለው ማለት ነው። ፈተና ተግዳሮት ማለት በተጠናቀቀው በጨረሰው ህይወት ውስጥ ነው የኖርን ያለ ነው። ነገር ግን ባልተጠናቀቀ ገና ባልተፈጸመ ሙላትን ባላገኘ ዓለም ውስጥ ነው የምንኖረው። ስለዚህ ይሄ ፈተና ተግዳሮት ሰይጣን ኃጢአት የምንለው ነገር አለ፣ አሁንም አለ። እነዚህ ነገሮች አሁንም አሉ ማለት ነው። ስለዚህ ስላሉ በሚፈጸም ሙላት ውስጥ ሆነን ስለምንኖር እነዚህ ፈተናዎች ተግዳሮቶች በቃ በራቸው ክፍት ነው። መቼት የሚለው ጊዜ ማለት ነው፣ የጊዜ ሁኔታ። ምክንያቱም ኢየሱስ ክርስቶስ መንግስቱን ይዞ ሲመጣ መንግስቱ ቀርባለች ብሏል። መንግስቱ በመካከላችሁ ናት ብሏል። መንግስት ትምጣ ብላችሁ ጸልዩ ብሏል። እንደገና ደግሞ መንግስትህ በወደፊት ደግሞ መንግስቱ እንደምትመጣ ሙላት እንደምታገኝ። ስለዚህ በአሁንና በወደፊት የተለጠጠ ነው ሁሉ የእግዚአብሔር መንግስትም። ልክ እንደዚሁ ድነትን በተመለከተ ድነናል፣ ግን እየዳነ ነው የምንሄደው። ድነታችንን እስከ ምላት እዛ እስከ ፍጻሜ እስከሚሄድ ነው የሚሄደው። አሁን ይሄ ነው እንግዲህ እነዚህ የመቼት ጊዜያቶች ውስጥ ነው ፈተና ያለው ችግሩ ያለው። ይሄ ማለት ችግሩን ለማጉላት ፈተናውን ለማጉላት ሰይጣንን ትልቅ ለማድረግ ሳይሆን በቃ እግዚአብሔር የድነትን ወይም የሪደምሽንን አጠቃላይ የቤዛነትን አካሄድ የአዲሱን ፍጥረት አካሄድ እንደዚህ ነው ያዋቀረው። በእንደዚህ አይነት የጊዜ እንትን ያዋቀረው ይሄ እንግዲህ
የእግዚአብሔር ሥራ ነው። በዚህ የእግዚአብሔር የሥራ ሂደት ውስጥ ነው እኛ ያለ ነው። ስለዚህ አሁን በአሁን ውስጥ ያለውን ያዝን እስከ ወደፊት ውስጥ ከምን ሄድ ድረስ ግን እዚ ውስጥ ያለ ሁሉም ነገር ይገጥመናል። ፈተናው ይገጥመናል፣ ተግዳሮት ይገጥመናል፣ አካላዊ በሽታ ይገጥማል። አይገጥምም አይባልም። መጽሐፍ ቅዱስ ወጀብ የለም፣ ንፋስ የለም፣ መከራ የለም፣ እሳት የለም አይልም። በቃ ይሄ ባልታደሰው ምድር ውስጥና ምላትን አግኝቶ ምላትን እስከሚያገኝ ድረስ እስከሚሄድ ላይፍ እነዚህ ነገሮች ሁሉ አሉ ብሎ ይናገራል። አሁን ምንድነው እነዚህን ነገሮች አሉ ማለት ግን ሰው አይጨርስም፣ ሰው አያሸንፍም፣ ሰው ድል ያደረገ አይሄድም ግን ልንል አንችልም። ምክንያቱም ራሱ ህይወቱ ድል አድራጊ ስለሆነ በዚህ ሁኔታ ውስጥ ስላለን ባሁንና በወደፊት ባለቀና ገና በሚጠናቀቅ ነገር ውስጥ ስላለን ፈተናዎቹ፣ ተግዳሮቶቹ፣ በሽታዎቹ የእለት እለት ብዙ አይነት ስቃዮቹ ሰዎች ሊገጥማቸው ይችላል እና እንደዚህ አይነት ነገሮች አሉ። የእምነት ትምርተንም በማስተማር ተታወቀ ነበር አንተ የእምነትም ችግር እንደሚባለው ስላላመንክ ነው የምትባልም ሰው አልነበርክምና ይሄ ተግዳሮት በተለይም ደግሞ በአካላዊ ጤንነትህ ላይ በመጣበት ጊዜ እንዴት ነበር ያስተናገድከው? እንዴት ነበር የጀመረው ራሱ ይሄ ተግዳሮት? ቀላል አልነበረም እንግዲህ እንደሰማሁት ወደ 15 ዓመታት የዘለቀ ነውና እንዴት ነበር መጀመሪያ ስታውቀው የነበረህ ነገር እንዴት ነበር አቀባበል? እንደውም ወዳልሹ ልምጣና ከሱ ልነሳ። ምንድነው እኔ ያው ድሮም አሁንም ወደፊትም እምነት አስተምራለሁ። ምናልባት የኔ የእምነት አስተምሮት ቀደም ባልኩሽ የጊዜ በእንደዚህ አይነት ሁኔታዎች እነዚህ ናቸው። በአሁኑና በወደፊቱ በመሃል ላይ ያሉት ነገሮች እንዳሉ ሆነው ድልን የያዘ ነገር ግን መሃሉን ያልዘነጋ መሃሉን ያረሳ መሆን አለበት። ምክንያቱም ይሄ ነገር አይገጥማችሁም ይሄ ነገር ወይም አሁን ለምሳሌ ተለጥጦ አንታመምም ብለሽ በግል ላምን እችላለሁ። ትምህርት ግን አይሆንም ማለት በግል ሰው ምንም ማመን ይችላል። ግለሰባዊ እምነት ትምህርት ሲሆን ግን ትምህርት ምንድነው? ትምህርት ፕሪንሲፕል ለሁሉም ካልሆነ ፕሪንሲፕል አይሆንም አይደለ? ለሁሉም መሆን አለበት። እኔ ግን በግሌ ላምን እችላለሁ። ሳይታመሙ ታቀያለሽ ህይወታቸውን ዘመን 90 እና 80 አመት ቆይተው ወደ ጌታ የሚሄዱ ሰዎች አሉ። እንትን የማያምኑም ሰዎች የማይታመሙ አሉ። ገጥሞሽ አያውቅም ምንም ደርሶባቸው ማያውቅ እና እንደዛ አይነት ሰዎች አሉ። ማለት አሁን እንደዛ አይነት ሰዎች ካስተማሩሽ በጣም ችግር ውስጥ ነው የምትገቢው። ራሱ እነሱ ሰዎች ካስተማሩ ራሱ በእነሱ ነው አየሽ፣ ትምህርቱ ለእነሱ ብቻ ነው የሚሆነው። ቅድም ያልኩሽን ይሄ በአሁንና በወደፊት ያለውን ባለቀውና ባላለቀው የወደቀው ዓለም ገና ምላትን እስካላገኘ ያለውን ነገር ሙሉውን አያስተምሩም፣ አያገናዝብም፣ የቃሉ አውድ የለውም ማለት ነው። ስለዚህ እንደዚህ አይነት ግለሰባዊ የሆኑ እምነቶች ምንም በመስታወትም ላይ በየቀኑም እያወጀ መኖር ይችላል። ወደ መድረክ ሲሄድ ግን መጽሐፉ እንደዛ አይልም። በቃ ከዘፍጥረት ምዕራፍ 3 ጀምሮ ራእይ ድረስ ያለው በቃ እንትን ነው፣ እንደዚህ ነው ማለት ቀጥ ብሎ የሄደ ነገር የለም። እንደዚህ ነው ለነገሩ እነዚያ እንታም ይሄ ሳይታመሙ መጨረሻ ላይ የሚሄደው እኮ ወይ ሳምባቸው አቆሞ ነው የሚሄደው። ማለት መጨረሻም እኮ አካል አቆሞ ነው የሚሄደው። በእድሜ ጠግበም ሞተ ሳምባውም ቢብሎ ነው ወይ ኩላሊቱም ቢብሎ ነው እንጂ የሆነ ዝም ብሎ እየሰራ ያለ የሄዱት ኤልያስና ሄኖክ ናቸው። ሌላው ግን በምድር ላይ ሲኖር እድሜ ጠግቦ ቢመጣም ኦልሬዲ ይሄ የመበስበስ የእድሜ ሲያበቃ በቃኝ ብሎ ፌል አድርጎ ነው የሚሄደው። እና እዛ ውስጥ የሆነ እምነትን እየከተትን መጨናነቅ የለብንም። እና ምንድን ነው ግን አየሽ እነዚህ ነገሮች አሉ ማለት ግን እዚህ ደግሞ የእምነት ሳይሉ መነካት ግን የለበትም። ሰው ማመን አለበት። እና እኔ ድሮ ጀምሮ እንደዚህ ነው ማምነው። እምነትን እንደውም ከማስተምረው ይልቅ ብኖረው ነው ደስ የሚለኝ። አሁንም ስኖረው ነው ደስ የሚለኝ። እምነት ለመኖር ነው። እናስተምረዋለን ግን በኑሮ የሚገለጥ ላይፍ ስታይል ነው። እና ወደ እኔ ስትመጪ ወደ ጠየቅሽኝ አካላዊ
ያው በቤተ ክርስቲያን በአገልግሎት የነበረው ያው ጅማሬ ላይ አገልግሎት ሲጀምር ይሄ የቤተ ክርስቲያን ተከላ ማለት ነው። ተከላውን ሲጀምር የነበረው ውጫዊና ውስጣዊ እንደገና ደግሞ ያገልግሎት ስርዓቱ አለና የያስኩት አካሌን ያስኩት በስራ አቅጣጫ ማለት ነው። እጅግ የተለጠጠ ነበር። ቀንም ሌሊትም አንዳንድ ጊዜ በቀን 3 4 ጊዜ አስተምራለሁ አገለግላለሁ። ከዛ ደግሞ ሌሊቱን ሙሉ እንደገና እንድዙ አድራለሁ እና almost ለአመታት እንደዚህ ሄድኩኝ እና አቃለው ይሄ ስለ አካል አማቼም አካል ማረፍ አለበት። 6 ቀን ስራ 7ኛው ቀን እረፍት የሚለው እኮ መንፈሳዊ ብቻ አልነበረ አካላዊም እንትን አለው። እንደ ብሉይ ኪዳኑን ብናየው ሪስታርት ማድረጊያ ማለት አይደል? እንደገና እንደሚጀምር አሁን አካል ተኝቶ ሲነሳ ማለት ነው። አሁን ሰው ሲተኛ እኮ ረፍት ነው ለአካሉ ለአይምሮም አዲስ ለመጀመር። እኔ ይሄንን ነገር አዛባሁት። አይሽ በሂውማን ሚስቴኮች ይመጣሉ። አንዳንድ አካላዊ ችግሮች በእኛ ሚስቴክ የሚመጣሉ። እዛ ውስጥ እግዚአብሔር እናንከትም የአካሉን ስርዓት አዋቅረን መሄድ ያለብን እኛ ነን። እኔ አሁን በዚህ በአካሌ ስርዓት ላይ ማንንም ተጠየቀ አይደለም እኔ ነኝ ተጠያቂ። በቃ የነበረው ነገር በቃ ሞቅ ብሎኝ ገባሁበት። በቃ ለአመታት ሄድኩኝ በኋላ በቃ አለ ራሱ አካሉ ትክክል አይደለም ይሄድከው ራሱ አናጋገረኝ ማለት ነው። አናጋገረኝ እና ምንድነው ወደ 7 አይነት አካላዊ በሽታዎች ነበሩብኝ ከዚህ የተነሳ እና እዛ ውስጥ በቃ እግዚአብሔርም የለም ሰይጣንም የለም እኔ ራሴ ነኝ አመጣሁት። አንዳንድ ጊዜ ራሳችን ምናመጣው ነገር አለ ማለት ሰይጣን ነው ምናምን ነው ማለት የለብንም። ምክንያቱም እነዚህ ነገሮች በሰይጣን የሚመጡ አሉ በኃጢያትም የሚመጡ እንዳሉ መጽሐፍ ቅዱስ ይናገራል። ነገር ግን ሁሉ ደግሞ በሰይጣን ነው በኃጢያት ነው አይልም። እንዲሁ ደግሞ በተፈጥሮ ሂደት የወደቀው ስርዓት አለ አይደለም በአጠቃላይ የወደቀው ስርዓት ውስጥ የተከሰቱ ደግሞ እንዳሉ የሚነገር የመጽሐፍ ቅዱስ ክፍሎች አሉ። በእንደዚህ ደግሞ በስራ ብዛት እንደዚህ አይነት ደግሞ የሚመጣል። ስለዚህ እኔ በአገልግሎት በቃ ቅጥ ያጣ ቀንና ሌሊት አንዳንድ ጊዜ በአምስት ጊዜም ላገለግል ይችላል ነው እና ይሄ ደግሞ ከሳምንት እስከ ሳምንት ነው ከዛ ሌሊትም ነው እና ይሄ ነገር ሲሆን በቃ ነገሮች ተናቁ። እዛ ወደ 7 አይነት በሽታዎች ከዚህ የተነሳ እንትም ብለው ነበር። ግን አሁን ይሄ ነው እንግዲህ አየሽ አይከሰተም አይባልም። በእኔም ተከሰተ በዛም ተከሰተ በዚህም ተከሰተ። እምነት የሚሰራው እዚህ ላይ ነው። ተከሰተ ብዬ ነገሩን ተቀብዬ በቃ ጌታ ፈቅዷል ብዬ በቃ ምን ማድረግ ይችላልው ብዬ አልቆንኩም። ስለዚህ መደረግ ያለበትን ነገር ሁሉ አድርጌያለሁ። እንደ ህክምና ባለሙያዎች ምንድነው አካላዊ ፕሮብሌሙ የሚለውን እሱንም አይቻለሁ እያመንኩ ማለት ነው። ሁሉንም ነገር አድርጌያለሁ እያመንኩኝ ማለት ነውና ማመን አማራጭ የሌለው ነገር ነበር። በአገልግሎቱ ላይ ተጽዕኖ አመጥቶብኛል። በአደባባይ ብዙ እንዳልገኝ አርጎኛል። በአገልግሎት ስፍራ ላይ በብዛት እንዳልገኝ ሆኛለሁ። ግን እዛውም ላይ ሆኜ በዛው በአንድም ቦታ ላይ ተከልዬ ቢሆን መሪዎች ወደ እኔ እየመጡ አገልግሎቶች ወደ እኔ እየመጡ እያሰለጠንኩ ስራዬን እዛው ላይ ሆነ ሰራ ተከልክዬም በዶክተሮች ቀጥያለሁ። ይሄም ትክክል አይደለም አሁን ሳስበው። ጊዜውን ያረዘመው እሱ ሊሆን ይችላል። ምክንያቱም አቆም ብለውኝ እኔ ግን አሁንም እዛው ላይ ሆኜ አደርግ ነበር። ይሄንን ለሰው አልመክርም አሁን ከወጣው በኋላ ነው መነግረሽ። ስለዚህ ሁለት ሚስቴኮች አርጋለሁ። ሁለት ሲጀመርም በኔ ነው የተጀመረው። ካለቀ በኋላ 15 አመትም የፈጀው በኔ ነው ማለት ነው። እኔም እዛ ውስጥ ሆኖ እንትን ነው ምንድነው ያው አንዳንድ ነገሮች ባንቺ መነካካት ያለባቸው አሉ። አስገዳጅም ነገር ነው መቼም አገልግሎት የቤተክርስቲያን አመራር አሁን እንደዚህ አቁም ተቆም ሲባል ቀላል ይመስላል እና ውስጡ ደግሞ ያለው አዲስ ጅማሬ ነው። ገባሽ ቀዳሜ ነኝ
እነዛ ማዘጋጀት መነካካት አለብኝ እና እንደዚህ እንደ ነገሮች ስላሉ ግዴታ ወደዛ መግባት ተመልሶ መግባት ትንሽ ፋታ ሲሰጠኝ ገብቼ ደሞ እንትን ማድረግ እንደገና ደሞ ለምን መጣ ለምን እንትን አደረክ ብሎ እንደገና ይመለሳል እንዴ እንደ አይነት ትግሎች ነበሩ እና ክፍተቱም ነው ማለቴ ነው መነካካት ያለብሻል ባግልግሎስ ስርዓት ውስጥ ሌሎችም የሚሰሩት አለ እነዚህ ሁለቱ ባለመጣጣማቸው እኔን ብዙ ያስገባይ ነበር እና በዛ ውስጥ ሁሉ ግን አመን ነበር እጃ ለመስጠት ነው እምነት ማለት ለአንድ ነገር ለተከሰተ ነገር በቃ ብሎ እጃ ለመስጠት ማለት ነው እምነት ማለት በእግዚአብሔር ላይ የታመኑ አሁንም በሰማይ እግዚአብሔር አለ በኔ ስተትም ቢሆን ግን እግዚአብሔር በዚሁ በኔ ስተት ውስጥ ክብሩን ይገልጻል ብሎ በእግዚአብሔር ችሎታ እየተደገፉ ማገልገል በዚህ ተመረበታለሁ አላሳፈረኝም የጽናትህን ልክ ሳስበው ግን ሐዋርያው አንዳንድ ጊዜ ሰዎችን ለማስተማርም ለመምከርም ድሉ ገጥሞን እንደው ስናናግራቸው አይ ያልተነካ ግልግል ያውቃል የሚል አይነት አቲቲዩድ ስላላቸው ለመምከርም ለማጽናናትም ለማስተማርም እንቸገራለን በችግር ውስጥ ያሉ ያለፉ ያሉ ሰዎችን ግን መጽሐፍ ቅዱስ ደግሞ ከሰው ሁሉ የተለየ ነገር እንደደረሰባቸው አትቁጠሩት ይላል ከሰው ሁሉ ነገር የተለየ ነገር እንደደረሰባቸው የሚቆጥሩ ሰዎች እንዳሉ አይቻለሁ ማስባለሁኝም አሁን ዛሬም ይሄንን ፕሮግራም እየተከታተሉ ያሉ የደረሰብህን ነገር እኔ ስሰማ እንደው ሰው ከዚህ ውስጥ ማለፍና መውጣት ከቻለ ይሄንን መታገስና በእምነት ጸንቶ መቆም ከቻለ ይሄንን ፕሮግራም የሚያዩ ሰዎች ሁሉ አሁን ባሉበት ነገር ጸንተው መቆምና መሻገር ማለፍ ይችላሉ የሚል ተስፋ ሰንቀያለሁ እና ስለ ነገሩ ክብደት ስጠይቅህ አሁንም የነገሩን ክብደት ማጉላት ፈልጌ ሳይሆን አይ የኔ ተለየ ነው የኔ ልዩ ነው የሚሉ ሰዎች አይ እናንተ ልዩ አይደለም ይሄው እግዚአብሔር ሰዎችም እንኳን እምነትም ጎሏችሁ አይደለም የሆነ ቀደምም አንተ እንዳልከው በጣም ኃጢአተኛ ስለሆናችሁም አይደለም ሰይጣንም በተለየ ሁኔታ ስላጠቃችሁ አይደለም አልባትም ረፍት ከማጣትም ሊሆን ይችላል እንደዚህ አይነት ችግሮች በተለያየ መንገድ ይመጣሉ ግን ደግሞ ይታለፋሉ የሚለውን ነገር ማሳየት ስለምፈልግ ነው ደግሜ ደግሜ የምጠይቅህና የችግሩ ክብደት ምን ያህል ነበር ነገሩ ምንድነው እንደዚህ አይነት ነገሮች አንደርስታንድ አረጋቸዋለሁ ማለት መጽሐፉ ያንተ ነገር ከሌሎች ሰዎች ይለያል እንድንል አይፈቅድም እንዳልሽው አይፈቅድም ነገር ግን ሰዎችን ደግሞ መረዳት ያስፈልጋል ሰዎችን መረዳት ማለት ምንድነው ችግር ሲገጥም አካላዊ ሆነ ውጫዊም ሆነ ምንም አይነት ተግዳሮቶች ችግር ሲገጥም ሁልጊዜ ወደ ራስ እንድና ያረጋል እኛን ከነገርየው ጋር እኛን ከነገርየው ከዛ ውጪ ስለ ሰው አይታሰብም ኢቭን ስለ እግዚአብሔር ላያስብ ይችላል ሰውየው በቃ እንደዚህ ቆኖ ፍርሃትም የሚመጣው እኮ ወደ ራስ በማየት አይደለም ጥርጥርም አለማመንም የሚሉት ነገሮች ወደ ራስ ነው ስለዚህ የራስን አጉልቶ የሚያሳየው ችግር በራሱ ወደ ራስ የሚያሳይ ባህሪ ስላለው ልንረዳቸው ይገባል ሳይኮሎጂካሊ እንደዛ ነው የሚሰራው በስሜትም እንደዛ ነው የሚሰራው መጽሐፉ ባይፈቅድም ያ የሰው ልኬቱ ነው ግን ሰዎችን እንረዳቸዋለን የኔ ብቻ በቃ የኔ እኮ ለየት ያለ ነው የኔ እኮ አንቺ አይገባሽም ያንተ እኮ አይገባህም በጣም የኔ እኮ እንደዚህ ነው ሲባል ኦሬዲ በችግሩ ውስጥ ረጅም ጊዜ በማሳለፍ መነጽራቸውን ወደ ራሳቸው እንዲያዩ ስላደረጋቸው ነው ስለዚህ መፍቴው ምንድነው ወደ ቃሉና ወደ እግዚአብሔር ያዩ ሲመጡ ነው ማለት ነው መፍቴ ነው ስለዚህ ሰዎች እንደዚህ በሚናገሩበት ጊዜ መኮነን አያስፈልግም አላመኑም ብሎ እንት ማድረግ አያስፈልግም መምራት ነው የሚያስፈልገው መምራት ነው ምክንያቱም ያመኑ እኮ ነው እግዚአብሔርን ያምናሉ የኔ ችግር ግን ለየት ነው ይላሉ ያሁን ምንድነው የቋንቋ ነው እንጂ የልባቸው ልባቸው መፍቴ እየፈለገ ነው መፍቴ አፈላለጉ ነው የሚለያየው ስለዚህ እንደዚህ የመጽሐፍ ቅዱስ ሰዎችም ወይም ደግሞ በሞያው የተካኑ ሰዎችም ምንድነው ማድረግ ያለባቸው ወደ መፍቴው አካል ሰዎች እንዲያዩ ማድረግ ነው እኛ ወደኛውን ስንመጣ የኛ የመፍቴው አካል ብለን መጀመሪያ አማራጭ በቃ አማራጭ ከሌላ ጋር ማናወዳደረው እግዚአብሔር ራሱ ነው በክርስቶስ በሰራልን ስራ እሱን በማመን ነው ምን ሄደው ስለዚህ
ያንተ ፕሮብሌም ከሌሎችም ይለይም አይለይም ባይብሉ እንደዚህ ይላል ይለይም አይለይም የናንተ ይለይም አይለይም መውጫው መንገድ ግን እግዚአብሔር ማየት ነው እኔ ከችግሩ ጋራ ስነጻጸር ያመነጸር ይኖረኛል እኔ ወጥቼ እኔ እግዚአብሔርን ሳስገባ እግዚአብሔርና ነገሩን ሳጋጥም ማለት ነው እምነት ማለት እኮ ይሄ ነው የዛን ጊዜ የኔ ዩኒክ መሆነ የኔ ዩኒክ አለ መሆኑ ሳይሆን መፍቴው በእምነት እግዚአብሔርን በመደገፍ ሆኖ ይቀየራል ማለት ነው ስለዚህ ሰልፉ የኔ ነው ማለት ይሄ አይደለም በመሃል እመን በመሃል አመስግን በመሃል አንተ ደስ ይበል በመሃል ወይ ማንተ ለጥበል ታኛ በቃ ማለት ተደገፍ በኔ ላይ እኔና እሱ ነገር የው ግን እንገጥማለን ማለት ነውና እንደዚህ አይነቱን የእምነት አካሄድ መሄድ ተገቢ ነውና ይሄ እኔ ይሄድኩበት እንደዛ አይነት ነገሮች ነው ግን ፎርሙላ የለውም አሁን ትልቁ መጠንቀቅ የሚያስፈልገው አሁን እንደዚህ 15 አመት የቆየ ኬዝ ቅድም እንዳልሹ ይሄ ነው ፎርሙላ የሚለው ነው አሁን ፎርሙላ ሲሆን እምነትም በየው ምንም መንፈሳዊ ነገር ፎርሙላ ውስጥ ሲገባ አታካች ይሆናል ያታክታል በጣም ያታክታል እና ከዛ ይልቅ የእምነታችን ጀማሪና ፈጻሚ አይደለም የሚለው እምነት ለነገሮች መውጫ ከማድረግ ይልቅ ፐርሰኑን ማመን በቃ ከፐርሰኑ ጋር መገናኘት ያ ነው እምነትም በአዲስ ኪዳን ሄዶ ፐርሰኑ ጋር ነው ያለውና ኢንጆይ ይደረጋል ነገሩ ሄደም አልሄደም ፐርሰኑ ነው ግባችን አይደለም ያ ዲቫይን ፐርሰን ግባችን እስከሆነ ድረስ በዚህ ነገር ልናገኘው ምናስበውና የምናጣውን ነገር አናስብም ማግኘታችን አይቀርም ግን አሁንም የነገራችን ግብ ግን ፐርሰኑ ነው የእምነታችን ጀማሪና ፈጻሚ እና ብሉይ ኪዳኖች ሁሉ ይሄንን ሰው ያዩ ነው ገባሽ ይመጣል የተባለ እዛ ውስጥ ግን አምነው ወልደዋል ገባሽ በግረ መንገድ የተከሰተ ነገር አለ አገር የለቀቁ አሉ በእምነት የወለዱ ያሉ በእምነት ልጃምጣ ተብሎ እየሰዋ እንደገና ከሙታን ያስነሳዋል ብሎ እየሰጠ ያለ ይሄ ትልቁን ምስል ስላየ ነው የምትመጣ አገር ይናፍቁ ነበር ይሌለም በድንኳኑ የሚኖሩት ለዛ ነው ይሌለም ግን ሁሉ ነገር አላቸው ወርቅም አለ ብሩም አላቸው አጥሯቸው አይደለም ነገር ግን እምነታቸውን ለማሳየት ለመናገር ይያላቸው ድንኳን መረጡ እምነት ነው ይሄ እኮ የእምነት ጉዞ ነው ፐርሰኑን ግን ስለሚያዩ ነው አየሽ የሚበልጠውን ከተማና የሚበልጠውን ሰው በማየት መሃሉ ይታለፋል እነዚህ መሃሉ ላይ ብዙ ነው ያሳለፉት አብርሃም እኮ ማለት ከ75 አመት ልጁን እስኪሰዋ ድረስ ያለውን የብላቴና የሚለውን 20 አመት በሰጪው 25 ሲደመር 20 45 አመት 45 አመት እኮ የአብርሃም ላይፍ ብታዩ ሁሉ ጊዜ ፈተና ነው አይደለም ምንም የሌለ የለም ግን እንዴት ወጣ ስትይ አንድ የሚያየው አለ ቀኔን ያይዘን ዳይለል እና ከብሉይ ኪዳንም ያሉት 1% ነው የሚያዩት እኛ ደግሞ ኦሬዲ የመጣ በሰው መካከል ያደረ ስጋ ለብሶ የኛኮ አንድ እንትና እንደውም ጥሩ ቃል ገልጾታል የእግዚአብሔር ልጅ የሚል መጽሐፍ አገልጋይ ጳውሎስ ፍቃዱ የእግዚአብሔር ልጅ የሚል አንድ መጽሐፍ አለና የኛ ሰው በሰማይ የሚል አንድ ምዕራፍ አለው እና ጥሩ ወደዋለው እንግዲህ ምናልባት የወሰደው የኛ ሰው በደማስቆ የሚለው ይመስለኛል የስለላ መጽሐፍ ላይ ነው እኔም አቀው ድሮ እና ይሄ በጣም ጥሩ እንትን ነው የኛ ሰው በሰማይ በቃ ይሄንን ማየት ነው ክርስትና ማለት ግቡ ይሄ ነው መሃል ላይ ብዙ ነገር ልናገኝ እንችላለን ልናጣ እንችላለን እንደገና ልናገኝ እንችላለን ይሄ ነው ሲደመደም ግን እሱ ጋር መድረስ ነው እምነት ይሄ እዚህ ቦታ ላይ ምድር ላይ ሲያበቃ ነው አደጋ ያለው በምድር ላይ ያሉት ነገሮች ሁሉ በእምነት ነው የምናገኛቸው ምንም ጥርጥር የለውም ግን እምነት ምድርን ብቻ አስይዞ ይሄ በሰማይ ያለውን ሰው ጋር ማደርሰን ከሆነ አይሆንም መደሰት በዩ መሳቅ በዩ በማንበብ በዩ በኮንፌሽን በዩ ብቻ ሁሉንም የእምነት መገለጫዎች በማመስገን በዩ ኢንጆይ ያደረግን ነው ምን ሄደው
ማለት ኢንጆይ እናደርጋለን። እኔ አሁን 15 አመቱን አቅልያል ነግርሽም እንዲ ዝም ብሎ ለማቅለል ራሱ ተገቢ አይደለም ማለት ተፈታታይ ነበር ሰባት ነገር በአካልሽ ላይ ሲኖር እነዛም ሰባት ነገሮች በጣም ቀላል አልነበሩ ብዙ ሆስፒታሎችን ደርሻለሁኝ ማለት ብዙ ማለት ራሴን ሲጨ ሁሉ ብዙ ሆስፒታሎች ብዙ ተደጋጋሚ ገብቻ ቃለሁኝ አታካች ነበር እና ግን እዛ ውስጥ ሁሉ ግን ይሄንን እዚም ኖርሽ ኢንጆይ ነው የምታረጊው እዛም ከሄድሽ ደግሞ የበለጠ ኢንጆይ ነው ክርስቲናን ፐርሰኑን ማያዝ ነው እዛ ውስጥ እስካለ ድረስ መፈወስ ዋና ግብ አይደለም ገባሽ አይደለም መፈወሱ አይደለም ዋና ግብ በዛ ውስጥ ሁሉ ከሱ ጋር መኖር ነው በመንፈስ ቅዱስ ኢየሱስን እያዩ መኖር ግን ስለመፈወስ አምናለሁ ስለሌላ አላምንም ያለ ባለጊዜ እንድሞት አልፈቅድም ማለት በኔ ማለት ነው በእግዚአብሔር እጅ ቢሆንም በኔ ግን አልፈቅድም እጅ አልሰጥም እና ይሄ በኔ ውስጥ ይተበቃል ነገር ግን እሱ አያሳስበኝም ከዋናው ሰው ጋር እስካለሁ ከዋናው ሰው ጋር እስካለሁ ከሱ ጋር እስከተጓዝኩ ድረስ እንግዲህ እንዳልኩሽ አንድ ጊዜ ታውጃለሽ እግዚአብሔር ይፈውሰኛል ታምኛለሽ አንድ ጊዜ እስቃለሁ ከተብዬ እስቃለሁ በምንድን ነው የምትስቀው ብትይ ራሱ ነገር ይያስቀኛል በባህሪው በባህሪውን ያሰብኩኝ እስቃለሁ አንድ ጊዜ በወረፋ ሲመጡ ራሱ አንድ ጊዜ በወረፋ አንድ ጊዜ በአንድ መልክ በሶስት መልክ ሲመጡ እስቃለሁ ራሱ የሰው ላይፍ ይሄ ነው ብዬ እስቃለሁ እነሱም ሲወጥሩ ነው የማወጥራለብኝ ይሄ ነው መነጽርን የሚቀይረው ወደ ራስ እንዳና ያረጋል እግዚአብሔር እንድናይ ያደርጋል በመንፈስ ቅዱስ መሳቅ በእግዚአብሔር መደሰትን ከነገሮች ወጥቶ ከፐርሰኑ ከዲቫይን ፐርሰን ጋር መገናኘት ነገሩ አለቀቀ ግን የነገሩ አለመልቀቅ ከዲቫይን ፐርሰኑ ጋር እንዳልሆን አያግደኝም አንዳንዴ በልሳን ጸልያለሁ በልሳን ጸልያለሁ በቃ እዛ ውስጥ ሆኖ በልሳን ጸልያለሁ አንዳንዴ ድምጽ ደግሞ ሰማለሁ ድምጾች ሰማለሁ ድምጾች ደግሞ ሰምቼ ታዲያ የተሰማው ድምጽ ይለኛል ደግሞ ይሄው ይሄንን ድምጽ ሰማ ታዲያ የታለ ይለኛል የታለ ይላል ቀደም ያልሽው እዚ ላይ ነው የሚመጣው የታለ ቃሉ አለ ይላል ደግሞ ይመጣል ይሄ ቃሉ አለ እንደዚህ ነው ይላል ከዛ ደግሞ ይሄው ድምጽ ሰምቻለሁ ይላል ታዲያ የታለ ይላል አይምሮ ላይ ይመጣና ይመጣል ሲመጣ እዚ ላይ የሚሰራው ደግሞ ተስፋ እንዳለ ሆኖ በቃልም በድምጽም የመጣ ተስፋ እንዳለ ሆኖ ተስፋው እስኪፈጸምና ነገሩ እስከሚሆን ድረስ ደግሞ መሃል ላይ አሉ መንፈሳዊ ኤሌመንቶች እነሱ ትግስትና ጽናት ይባላሉ ትግስትና ጽናት የማይለወጥ ቁመና ማለት ነው የማይለዋወጥ እነዚህ ነገሮች አንዱ ባህሪያቶች ናቸው እነሱን እንዴት እናረጋለን ስንል መጽሐፍ ቅዱስ ላይ ደስ ይያለን ይላል ያዕቆብ ምዕራፍ 1 ላይ ደስ ይያላችሁ ይላል ስለዚህ ጽናትና ትግስት ያው ተለዋዋጭ ናቸው አንዳንድ ጊዜ ለየብቻም ናቸው እንትን ጽናትና ትግስት እምነትን የሚያሰሩት በደስታ ውስጥ ነው በጌታ ላይ ባለን ደስታ ለምንድነው ደስታ ያለው በሁኔታዎች ላይ በሚመጣው ነገር ላይ በሚሄደው ነገር ላይ ሳይሆን ደስታ ያለው በፐርሰኑ ላይ በዲቫይን ፐርሰን ላይ በክርስቶስ ኢየሱስ ላይ በጌታ ከሙታን በተነሳው ላይ በሰማይ ባለ የኛ ሰው በሰማይ ባለው በሱ ላይ ከሆነ እንታገሳለን እንጸናለን እና እንደዚህ አይነት ነገሮች የተለያዩ ነገሮችን ማስጠቀም ተገቢ ነው ላለው ነገር ሲዘገይ ማለት ነው በእኛም ዘገየ በነገሩም የነገሩም እንግዲህ ሁሉ ነገር አናቀ ዲቴሉ ያለው እግዚአብሔር ጋር ነው አይደለም ኦል ራውንድ የሚያየው እግዚአብሔር ብቻ ነው ይሄም እኮ ጥሩ ነገር ነው እኮ ጥሩ ነገር ይሄንንም ማወቅ እኮ ራሱ ጥሩ ነገር ማለት ነፃ ያወጣል ሰውነቱን ማወቁ ጥሩ ነው ሰውነቱን ማወቁ በጣም በቃ እንደውም ይገላግላል ሰው ግን እንደ ሰውነቱ አዲስ ፍጥረትም ይሆን ሰው ነው
ምንም ሰው ነው በጣም ሰው ነው በክርስቶስ የሆነ ሰው ነው ምንም መገላገል ያስፈልጋል በቃ በክርስቶስ የሆነ በመንፈስ ቅዱስ የተሞላ አዲስ ህይወት የተካፈለ እንደዚህ ልናብራራው እንችላለን መንፈስ ቅዱስ ማደሪያ የሆነ የእግዚአብሔር ልጅ የሆነ ማማ በአዲስ ኪዳን ያለውን ሁሉ እንበላው እንደዛም ሆኖ ግን ሰው ነው ስለዚህ ገደብ አለው ማለት ነው ይሄንን ገደብ ካወቀን ሁልጊዜ እናምናለን ሁልጊዜ እንደገፋለን ሁልጊዜ ምንድነው የሰማይ ጥገኛ ነን ማለት ነው የእግዚአብሔር ጥገኛ ነኝ ማለት ነው እና እንዲህ አይነት ነገሮች እምነትን በጣም የሚያዋዙ እንደዚህ ስናስብ ብቻ ነው አለበለዚያ አሁን ከሆነ ይሄ እንደ ፋስት ፉድ እንዳሁኑ ዘመን ከሆነ ይሄ በጣም አደገኛ ነው ትክክለኛውንም እምነት ሰዎች የሚጠቀሙበትን ምን እናረጋዋለን ትግስትንም ጽናቱንም ምን እንጥለዋለን እና ሰዎች ያንቋሽሹታል በእንደዚህ አይነት ከሆነ ግን ይሄ የሚሰራ እምነት ይሄ ነው የሚሰራ ጽናትም ይሄ ነው የሚሰራ ትግስትም ይሄ ነው የሚሰራ ተስፋም ይሄ ነው አንድ ጊዜ እቺን ነገር ልንገርሽ ይሄ በጣም ወሳኝ ስለሆነ ድምጽ ያልኩትን አንድ ጊዜ ኃይለኛ በቃ ነገሮች እንግዲህ አንድ ላይ መጡ መሰለኝ አንድ ላይ መጡና ራሴን ሳትኩኝ በቃ ግን ራሴን ስቼ ወደ አለማወቅ ከመግባቴ በፊት አንድ ድምጽ ሰማሁ በቃ እዛው ውስጥ ሆኖ ያም እየጸለይኩ ነበር አሁንም በቃ በእግዚአብሔር ላይ አንድ ቃል አለ ሁልጊዜ የምወደው የዘላለም ክንዶች ካንተ በታች ናቸው ይላል በቃ እና አንተ ላይ ተኝቻለሁ ይያልኩኝ ይያለ አንድ ድምጽ ሰማሁ ሰው ስለታመመ አይሞትም ጤናማም ስለሆነ አይኖርም ልክ ይሄንን ሰምቼ ከዛ በኋላ የሆነውን ነገር አላቀም ራሴን ሆስፒታል ነው ያገኘሁት እንግዲህ ወስደውኝ ነው ማለት ነው አና ይሄ በጣም በጣም ከዛ በኋላ ብዙ ነው ያሰብኩበት በዚህ ይሄ አባባል ዋው አልኩኝ እነተም ሰው በኋላ አሰብኩበት ሰው ለካ ስለታመመ አይሞትም ጤናማ ስለሆነም ደግሞ አይኖርም ምን ማለት ነው ይያለኝ ያለው መኖር የምትችለው እኔ እስከፈቀድኩልህ በኔ ነው እንደማለት ነው ስለዚህ ይሄ ነው በቃ እምነት ማለት ይሄ ነው ይሄ ነው እምነት ነገሩ ስለተከሰተ ምንም ላይሆን እንችላለን ነገሩ የለም ብለልን ደሞ ሊሆንም ይችላል ስለዚህ ማለት ከነዚህ ከሁለቱም ወጥተን ፐርሰኑ ላይ ዲቫይን ፐርሰን ላይ ብቻ ነው እምነት እዛ ላይ ነው የሚንጠለጠለው እንጂ ይሄ በነገሮች እኛ በመንሰራቸው መንፈሳዊ እርግብግቢቶች አይሆንም ጥሩ ናቸው መሆንም አለበት ማድረግ አለብን እናደርጋቸዋለን ግን እነሱ አንዳንድ ጊዜ ያልቁብናል እነሱ ይመጣና ይሄንም አርጋል ይሄንኛና ያቆማል ፐርሰኑን ግን እንደዛ ሊለኝ አይችልም ዲቫይን ፐርሰን ሊሆን አይችልም በቃ እዛ ላይ የተመሰረተ መሆን አለበት እንደነዚህ አይነት መንፈሳዊ እሴቶች ላይ ጥሩ ቢሆኑ ወደ ዋናው አካል ማዕከሉ መረሳት የለበትም እና እኔ ከድሮም ጀምሮ የማምነው የእምነት አካሄድ ይሄ ነው በዚህ ውስጥ ቢያዩት ነገሩን ያሰቡ አይኖሩ አሁን እኔ እንደዚህ ስለሆነ ሙሉ ቀኔ በዚህ ስለተቀየስኩኝ ከነገሬ ከማስበው ይልቅ እሱን ነው ማስበው አይሽ ተቃኛ የተቃኛሽ ስትመጪ የለመደ ሲመጣ ሰውነት ከነገሮችን ወጣና ወደ ዲቫይን ፐርሰን ወደ አምላክ ወደ እግዚአብሔርና ወደ ክርስቶስ ወደ መንፈስ ቅዱስ ላይ እናተኩራለን ለዚህ ቆኖ ኢየሱስም በመከራ ያያላችሁ ምን እንደምትናገሩ ስትገረፉ ወደ እንት ሲጎትቷችሁ ሲያንገላቷችሁ ይሄ እኮ ቀላል አይደለም የፍርድ ጉዞ እኮ ማለት ነው በዚህ የፍርድ ጉዞ ውስጥ በቃ ዲቫይን ፐርሰንን አስቡ ነው ያለን መንፈስ ቅዱስ በእናንተ ውስጥ ሆኖ እዛ ውስጥ ራሱ ታገለግላላችሁ እንዲያየ በፍርድ ሂደት ውስጥ ሆኖ ሰው ማገልገል ከቻለ የምንናገረውን ከሰጠ ሂደቱን መርሳት አለብን ማለት ነው ምንድነው እሱን ያዳመጥን እሱ የሚለን ነገር አለ መውጫውን ያሳየናል ድምጹን እንሰማለን የእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች ናቸው አይደለም ያለው ልጅነትን ካመንን መንፈስ ቅዱስን መርይት እናምናለን በሁሉም ሁኔታ ውስጥ ይመራናል ይመሰክርልናል እዛ ውስጥ ሆነን ምን ማድረግ እንዳለብን ራሱ ይመራናል
ስለዚህ አሁን እኛ እነዚህ ያስቆመናቸውን ፎርሙላዎች ትተን ይሄ ዋናው ላይ እንሂድ። ዋናው ላይ ስንመጣ የትኛው ላይ መጸለይ፣ የትኛው ላይ መማለድ፣ የትኛው ላይ ማመስገን፣ የትኛው ላይ ማመን፣ የትኛው ላይ መደሰት፣ የትኛው ላይ ልሳን፣ የትኛው ላይ ዝማሬ፣ የትኛው ላይ ሳቅ፣ የትኛው ላይ ዝላይ እንደሚያስፈልግ፣ የትኛው ላይ ደግሞ ጸጥ ብለ ተቀመጥ፣ የትኛው ላይ ደግሞ መተኛት አለብ የሚለው እሱ ይነግረናል። እና እንደዛ ነው ያሳለፍኩት። እምነት እንግዲህ እምነትም ጽናትም አሁን ባስቀመጥከው መልኩ በእንደዚህ በደስታ በጽናት ምናልፋቸውን መንገዶች በደንብ አሳይተህናልና ግን እንደው አንዳንድ ጊዜ ከነገሩ ክብደት የተነሳ መነጫነጭ ቢኖር መከፋት ቢኖር መጠየቅ ቢኖር ለምን ይሄ ነገር ወደ ህይወቴ መጣ ማለት ቢኖር ይሄንን አለማመን ነው ልንለው እንችላለን። ብዙ ጊዜ ሰዎች አመን ብለው ወይም ያመኑ ሄደው ብዙ ሰዎች የሚምታታባቸው ቦታ እዚህ ጋር ነው። ምንድነው ቀደም የተናገርኩት አለ ምንም በቃ ሰው ሰው ነው በቃ ሰው እቺ ኤልያስ እንደኛ ሰው ነበር ነው የሚለው በቃ ይሄ ነው። እሳት ከሰማይ ታወርጃለሽ ሰማይን ዝናብ እንዳይዘም ልትቆልፊት ይችላልሽ እንደገና ደግሞ በጸጋሽ እንደገና በተሰጠው ጸጋ ሊከፍተው ይችላል ሙታን ሊቀሰቀስ ይችላል ይሄ ሁሉ ያደርጋል። ያው ክትክታው ዛፍ ስር የነበረው ሰው ይሄንን የሚያደርግ ነው። ምንም የሚያደርገው ልዩነቱን የፈጠረው ድካሙ ሳይሆን ልዩነቱን የፈጠረው በእግዚአብሔር መጠራቱና እሱ ደግሞ በእግዚአብሔር መታመኑ ላይ ነው። የሱ ሁኔታ ግን እንደዛ ነው። በቃ ሰው ነው። ሰውነቱ አይቀየርም። በማይለወጠው መለኮት የሚቀያየረው ሰውነት ግን ሰው የሆነው ሁል ጊዜ ታምር እየሰራ ከእግዚአብሔር ጋር ሊኖር ይችላል። ነገር ግን ሊተነፍስ ይችላል። ከአባቶች ያልብልጥም አለ እንዴ አይነት ነገሮች አሉ። ከአባቶች ያልብልጥም እኔ ብቻ ነኝ ያለሁልህ ነው ያለው እኮ ኤልያስ እንደው ባጭሩ አይደለም። እኔ ብቻ ነኝ ያለሁ ሁሉም ሞተዋል እኔ ብቻ ነኝ ያለሁ አይ እኔ ሌሎችም አሉኝ ነው ያለው። ቀንቼላለሁ እኔ ነኝ ቀናተኛው በቃ እንደዚህ ስለሆን ሁሉ እንዲድ ያረጉኝ ነው ሲለው አይ ያልሳሙ ማአት አሉ 7000 አሉ ይያለው እየመከረው ነው። እግዚአብሔር በዚህ ሰው አልተገረመም። ሰው ነው አልአይገረምም ሊገረም አይችልም። አንዳንድ ጊዜ እግዚአብሔር የሚገስጽበት ጊዜ አለ። እግዚአብሔር አንዳንድ ጊዜ ደግሞ የሚያሽበት ጊዜ አለ። እንደው ሁሉንም አንድ እግዚአብሔር ነው ሁሉን ያቀዋል። የት ቦታ ላይ እንደሚገሰጽ የት ቦታ ላይ እንደሚታሽ የት ቦታ ላይ በለሆሰሰ ድምጽ እንደሚናገር የት ቦታ ላይ ጮክ ብሎ እንደሚነገር እሱ ያቀዋል። ሰውየውን የሚያቀው እሱ ስለሆነ እነዚህ ነገሮች ግን ሊፈቀዱ ይገባል። እንደ ወደ አንድ መጽሐፍ ልወሰድሽ መዝሙረ ዳዊት። አሁን መዝሙረ ዳዊት በጣም ከመወደው መጽሐፍ መካከል መዝሙረ ዳዊት ነው። እንግዲህ መዝሙረ ዳዊት በብዙ መዘምራን የተጻፈ ነው። ምንም በዳዊት ሲያሜ ቢኖረውም እና ከአዲስ ኪዳን ውስጥ እንግዲህ ከብሉይ ኪዳን ከየነቢያት መጽሐፍ ይልቅ በአዲስ ኪዳን ውስጥ በብዛት የተጠቀሰው መዝሙረ ዳዊት ነው። መዝሙረ ዳዊትን ግስታዩ አጠቃላይ ዘማሪዎቹ ላይ ያለው ኔቸር ቅድም ያልሽውን ምንም ነው። በአንድ መዝሙር ውስጥ አንድ መዝሙር አሁን ለምሳሌ መዝሙር 73ም 70ም በዩ 80ም በዩ እዛው ላይ ደስ ያለኝ ይላል። እዛው ትንሽ ወረድ ብሎ አረ ጠፋብኝ ይላል። ከዛ ወረድ ብሎ ድል አለ ይላል። እዛው ደሞ እንትን ብሎ ደሞ የጠፋህብኝና ምንድነው ይላል። እና ሰው የውስንት ነው ምትዩ ራሱ ሲነበር ሰውነት ነው የምታየው። ሰውነት በእግዚአብሔር ፊት ሆኖ እግዚአብሔርን እየታመነ እግዚአብሔርን እየጋበዘ ለእግዚአብሔርም እያወራ ነገር ግን ሰውነቱን የሚጫወት ሰውነቱን ለእግዚአብሔር የሚናገር በዚህ ውስጥ ነው መለኮት የሰራው። በዚህ ውስጥ ነው መለኮት የሰራው። መለኮት እንደዚህ አይነት ባህሪያት ሰውነትን ስላለህ አልሰራብህም አላለም። ሰውነት ስላለብን ነው ሊሰራብን የወደደው። ክርስቶስም የመጣው ለዚህ ነው። አሁንም በክርስቶስ ከሆነ በኋላ እነዚህ ነገሮች ቢታዩብን ልንደነቅ አይገባም። በቃ ሰው የመሆናችን ነገር ነው። በቃ
ምንድነው በእነዚህ ውስጥ ማደርገን የለብን እንደ ዘማሪዎቹ ለመውጣት መጮህ ለመውጣት ማመስገን ለመውጣት መጣራት ለመውጣት መማለድ እንግዲህ ዝማሪዎቹ ባህሪያቶቹ ብዙ ናቸው የምስጋና አለ የጸሎት አለ የጥበብ አለ የትምህርታው ብዙ አይነት አለ በዛ ውስጥም ሆነን ሰውነታችን ለቀን ግን እግዚአብሔርን ማዕከላዊ ማድረግ አለብን ስለዚህ ሄደን ሄደን ባለን ነገር ውስጥ ይሄን ማድረግ ነው እንጂ በህይወት ውስጥ ጥያቄ እንደ ሰው ቆሞኮ ይሄ አሁን የሚሄደው ነገር ትክክል ነው ትክክል አይደለም ብሎ ማለት እኮ ትክክልም ነው ትክክል ይሄንን የሚቃወም እምነት እኔ በመጽሐፍ ቅዱስ ላይ አላገኘሁም አላየሁም ማለት እኔ እኮ ሪዝን አደረግ እችላለሁ ራሱ እንትን እኮ አምሮም ይባላልኝ በቃ ይሄ ነገር ትክክል ነው ትክክል አይደለም ብዬ ከዛ በኋላ አንድ መጽሐፍ ግልጬ አጥንቼ ትክክለኛ መሆኑን አጥንቼ ማራገፍ አለብኝ እንጂ ስለጠየቅኩ መኮነን የለብኝም በራሳችን መጣ በሌላም መጣ ራሳችንን መደብደብ እንደሌለብን ተነግሮናል በቃ ከዛ ነፃ ሆነን ግን ልካችንን አውቀ ከልኬ በላይ ለሆነ ነገር ግን እግዚአብሔርን ያስገባው በክርስቶስ በመንፈስ ቅዱስ እንዲሰራ እየፈቀድኩለት ይሄ ነው እምነት የምንለው ይሄ እምነት እንደዚህ አይነቱ እምነት በጣም ይገላግላል ማለት ይገላግላል እንጂ መተንፈሻው ሰው መሃል ላይ ሄዶ ሊል ይችላል አላምንም ማለት አንችልም አምኖ ነው ሄዶ መሃል ላይ ግን ሁኔታው ክርር ሲልበት ቆም ቢል እንደ ሰው አሰበ ነው መባል ያለበት እንደ ሰው አሰበ ያ ማሰቡ መጠራጠር በሚበልጠው አካል መገሰጽ ምናምን ካለበት በሚበልጠው አካል ይገምገም ወይ በመጽሐፍ ቅዱስ ወይ በእግዚአብሔር ራሱን ግን እንትን ማድረግ የለበት ማጨናነቅ የለበት ይሄ ራሱ እኮ አንዳንድ ሰዎች ይሄን መሸከም እኮ የለብንም ሊጠሉ አመነ ልክ ተንበርክኮ ሲሄድ ጣቅላላ ሲንበረከክ የሌሉና ያሉ የህይወት ጥያቄ አምኖ እኮ ነው የተንበረከከው አምኖ ተንበረከ ልክ ሲንበረከክ የሌሉና ያሉ የህይወት ጥያቄዎች ሁሉ መጥቶኮ የሚነሳ ሰው አለ እነዚህን ነገሮች የሚከለክል መጽሐፍ ቅዱሳዊ እንትን እኔ አላየሁም በነ አብርሃም ህይወትም አላየሁም በነ ሙሴም አላየሁም የትኞቹም ዕብራውያን 11 ላይ የተጠቀሱትም ሁሉ ላይ ስታያቸው ሂደታዊ ነው የመጨረሻው ሪዛልት ተጻፈልን እንጂ የታሪካቸው ውስጥ ማት ነገር አለ ስለዚህ እምነት ሂደታዊ ነው እምነት በዛሬም በነገም ውስጥ አለ ተስፋን ይዞ እነዚህ ቅድም ያልኳቸው ደግሞ መንፈሳዊ ሴቶችን ይያዘ በጣም እንጆይ ይደረጋል ከመሃል ላይ ግን አመቱ ሲረዝም ፈተናው ሲበዛ ውጥረቶች በውጭና በውስጥ ያሉ እንትን ሲያደርገ ቆም ብሎ ቢያስብ መኮናን የለበትም ሰው ነኝ ለካ ይላል አየ ወደ ሰውነቱ ይመጣና አሁንም ግን እዛው ላይ ተስፋ ሳይቆርጥ እንግዲህ የልኬን አውቅ ያለው ያንተ ልክ ፈልጋለሁ ብሎ እንደገና እምነትን ያስገባል አያቆምም እምነት እና ሁልጊዜ ገደቡን በተነገረው ቁጥር ገደብ የለሽውን እየጠራ ይሄዳል እምነት እንጂ ገደብን ባወቀ ጊዜ ያሉ መተንፈሻዎችን እነሱን መከልከል እንደገና ደግሞ ሰይጣን ያዳምጣል አሁን አንድ ጊዜ የዛሬ 27 አመት አንዱ ምን አለኝ አንተ ስታስተምር እንደኛ አይደለም ተስተምሮ እምነትን አለኝ እንዴት አልኩት አይ ትንሽ እንትን ይሄ ላላ ያለ ነው አለኝ እንዴት ነው አሁን አንዳንድ ጊዜ እንደፈለክ ነው የምትናገረው አለኝ እንደፈለክ ነው የምትናገር ሰይጣን እኮ ይሰማሃል አለኝ ከዚህማ በኋላ ሰሰማ በቃ ማአት ነው እንደዚህ የሚሉ ሰዎች ሰይጣን ይሰማኛል ብሎ እንዴት እንደሚጨናነቅ ላለመናገር በቃ ማለት እንዴ እኔ የእግዚአብሔር ልጅ ሆኜ ከእግዚአብሔር ይልቅ ሰይጣን የሚሰማኝ ከሆነ ይሄ ራስ እኮ ጭቆና ነው የእግዚአብሔር ልጅ ቀድሞ ሰይጣን ይሰማዋል መባሉ ራሱ ነውር ነው እኔ እግዚአብሔር ነው የሚሰማኝ ሌላ ደግሞ ሰይጣንን ለምን ነው የምፈራው
ቢሰማኝ ቢሰማኝ ሁሉ ቢሰማኝ ቢያድር ምን ያመጣል ብሎ ለምን አይታመን? ስለዚህ ራስን ነፃ ማድረግ ያስፈልጋል። ምናገረው ሁሉ ምጸልየው ሁሉ ሰይጣን ይሰማኛል ብዬ እንደ ለዚህ እኮ ነው አንዳንድ ጥሩ ጥሩ እንባዎች ከመድሪቱ አይጠፉት አይደለም እንዴ? ጥሩ ጥሩ እንባቆ መድሪቱ አለ። እኔ አንዳንድ ለቅሶ አለ ድብርት የሚጠራ ለቅሶች አሉ። እሱን አላምንም ግን እንባቆ አለ። አንዳንድ እንባቆ በእምነት ስም ሰዎች ተሰምቷቸው በእግዚአብሔር ፊት እንዲያቀርቡ በእንባ እንዳይቀርቡ የሚያደርግ ነገር እኮ በስሪንጅ እኮ መውጣት የለበትም። ያኩ ሰዋው ይባሪ ሰዋው ይነገር ነው እንደ ሰው የሰው ሽታ ነው ያም ራሱ ልክ በእንባ የሚዘሩ እኮ ይላል አይደል እንዴ? በለቅሶ ዘሩ ይላል አይደል እንዴ? እንዲ አይነት ነገሮች ያስፈልጋሉና ይሄ ሙሾ አይነት ተስፋ የሌለው ለቅሶ ነው የተከለከለው። ተስፋ የሌለው ለቅሶ እንትናለ ግን ሰውነትን የሚገልጽ እንባ ግን በተስፋና በእምነት ለእግዚአብሔር ማቅረብ ግን ተገቢ ነው። ይሄን አለማመን አድርገን መውሰድ የለብንም። ላንቺ አሁን ስነግርሽ በካውንስሊንግ አሁን እኔ አንቺ ጋር ለምክር መጣው ሰይጣን ይሰማል ብዬ እኮ ላልነግርሽ ነው ማለት ነው። በቃ ላልናገርም ብዬ በቃ አይሆንም። ለእግዚአብሔርም በግልጽ እንናገራለን። የደረሰብንን ሁሉ እንነግረዋለን። በእኛና በእግዚአብሔር መካከል ሰይመን በቆምኩበት መሰዊያዬ ፊት ሰይጣን እድል ፈንታ የለውም። እየሰማም ነው የሚቀባኝ፣ እየሰማም ነው የሚመልስልኝ። እሱ እየሰማ ይመልስልኛል። ለሱ ግን ሳልከለከል ችግሬን ሁሉ ነግረዋለሁ። ይሄ ነው እምነት ማለት እንጂ አሁን እኮ አንዳንዱ ነገር አንዳንዱ የእምነት አካሄድ ባይሉትም አንዳንዶች የሚሉ አሉ ባይሉትም ወደ እግዚአብሔርነት ወደ መቀየር እንዳንመጣ መጠንቀቅ አለብን። ግን ወደዛ ደግሞ እንዳንቀየር እኛ ሰው ነን። በቃ ሰው ሆኖ ወደ እግዚአብሔር ያደገ በዘፍጥረት እስከ ራእይ የለም ወደፊትም አይኖርም አይደለም? እና ምንድነው እንደዚህ ነው ልክ የወደቀው እግዚአብሔርነትን ሲመኝ ነው። በቃ ይሄ ዘፍጥረት ምዕራፍ 3 የመጣቸው ሰው ሰውነቱን ለቆ እግዚአብሔርነትን ውስጥ ለመግባት ሲፈልግ ስለሆነ ያን አካባቢ መድረስ ራሱ ከውድቀት ወደ ውድቀት ያመጣል እንጂ ወደ ከፍታ አይወስድም። ግን ወደ ሰውነት የመጣ ግን እግዚአብሔርነት አለ። ይሄ ነው ድነትን ያመጣልን። ስለዚህ እግዚአብሔርነት ሰውነትን የደረበው በጊዜው ውስጥ ነው አይደለም እንዴ? ነገር ግን ሰውነት ግን በጊዜው ውስጥ እግዚአብሔርነትን ሊይዝ አይችልም። በቃ ፍጹም አምላክና ፍጹም ሰው የሆነ የኛ ሰው በሰማይ አለ። ይሄ መጽሐፍ እንደውም ቢያገኙት ደስ ይለኛል። ግረ መንገዴን ይሄ የእግዚአብሔር ልጅ የሚለውን የጳውሎስ ፍቃዱን መጽሐፍ ሁሉም ሰው ቢያነበው ደስ ይለኛል። በነገረ ክርስቶስ ላይ ያጠነጠነ ነው። በጣም ደስ ይላልና የኛ ሰው በሰማይ አለ ፍጹም ሰውነትን ፍጹም መለኮትነትን ፍጹም ሰውነትን ይዞ። በቃ እሱ ነው እንጂ እነዚህ ነገሮች በጣም መታሰብ አለ። ወደ እግዚአብሔርነት አናድግም። እዚህ ነገር ሲጠናቀቅ ፍጹሙን ሰው ሆነን ነው ምንቀጥለው እንጂ እግዚአብሔርነት ማይታሰብ ጉዳይ ነው። አይወረስም። ስለዚህ የሰውነት ባህሪያቶች በሚከሰትብን ጊዜ ላይ ልንገረም አይገባም። ጥርጣሬ ሲመጣብን፣ ፍርሃት ሲመጣብን፣ አለማመኖች ሲመጡብን ወይም ደግሞ ቆም ብለን እንድናስብ ሲያደርገን ወይ ደግሞ ይሄኛውንም ያኛው ሁሉም እንትን አልኩት ስንመጣብን እዛ ውስጥ አንደር፣ እንደነዚህ አይነት አስተሳሰቦች አንደር። አሁንም ወደ ቃሉ እንምጣ። ከዛ ውጪ ግን ሰዋዊ ባህሪያት ሲታዩብን ደስ ሊለን ይገባል። በራሱ ዋው ሃሌሉያ ሰው መሆኔን እዚህ ጋር መጥቼ አገኘሁት ብለን የእግዚአብሔርን ጸጋ እንድንካፈል እግዚአብሔርን ዓለም እንድናመጣ የእግዚአብሔርን መንፈስ እንድንለማመድ በዛ ውስጥ
መለኮትን እንድናስገባ እድል ይሰጠናል። የክርስቲናን ውበቱንም ጣዕሙንም ኢንጆይ ያደረግን ወደ ድል የሚሄደውን ጉዞ እናጠዋለን። ስለዚህ እንደዚህ አይነት ውጥረት ባይኖረው ጥሩ ነው። አሁን እንግዲህ ዘመናችንም በጣም ሁሉ ነገር በፍጥነት የሚለዋወጥበት ዘመን ነው። ከዚህም የተነሳ ይመስላል የማይታገስና የማይጸና ትውልድ ያያየን ያለን ይመስላል። እንግዲህ እንደው በጣም ጨለምተኛ አምላለ መሆን በዚህም ዘመን ታጋሾችና ጸንተው የሚቆሙ ሞልተዋል አሉ። ግን አሁን ያሁኑ ትውልድ ደግሞ በዚህ በሽታ በጣም እየተጠቃ ያለ ወይም ደግሞ በዚህ በሽታ የመጠቃት እድሉ ከፍተኛ ይሆን ይመስላል። ዘመኑም ስለሚያስገድድ ማለት ነው። ሁሉ ነገር በፍጥነት ይሄዳልና ቤተክርስቲያን ውስጥም የእምነት ጉዞ ውስጥም እንደዚህ አይነት ፍጥነትና አደራረግ ኤክስፔክት የሚያደርጉ ቶሎ ቶሎ ለውጦችን የሚፈልጉ ልጆችን ያያየን ነውና ይሄ አደጋውን እንዴት ታይዋለህ? የዚህ ነገርስ ሩት ኮዙ ወይም መሰረቱ ምንጩ ምንድነው ትላለህ?